بكين هنساتشوم ونا هنسابي تكريسيانو بتسرابت قساقوس اسك اهون درس اثيوبيا ارتودوكس توهادو بيتكريسيان يغنب باتشون يمكان سلاسي بيتكريسيان نيمي ودادر بيتكريسيان بيتن يوم عالم اندالي يتاريك صحافيو عرفاكي بمصافو لاي صفوتي كنجل تاريا يك دست بيتكريسيان لجوش يا تلات يك ابرون تاريكاتشنن قفرن النوات عالن اندگنام تاریکن آقامان کدست بیت کریسیان لیل نوا با عالمی تایل به مالت کسی سونسون بکله اینکس کسی کند موچاچوگار جمرال. زمین فتح سلاسی فکر بیهون بزرگ دیزی کسر توی نبرونا یوردر او کرس اندگنام دیم مردم همالش رو یزانو عینت بیت کریسیان دمسرات دمسرات درمو راه مکهیلان لذی جاءنا روح تايت دلبسة يمنا وكو لنيام تلك لنيام تكرس نزاع يهونا بوتا مرجعته عند واسطنا لذيه واسطنا عليه من الدرن لذيه من الدرن كل تاني ولا مون دم تابوس كرس لبسة ريني كسماوت يا أكسون سيون يا أكسون كرس أسر بمتونو كلا يعلم يزد عالمتو كمري سرناو يميلنو mereka kesusahan pun tarung yang lain juga lain orang. Yang mereka nasihat sih sekarang ni tergengyo, baik ina mara taichan. Menyesalan juga na yang terdesak berzu berserabat mikir bangun ini orang. Ia degemu ya mengis halak ini macam saya orang ibu terkesan dursham. Ibu terkesan dursham selain lepas, ibu terkesan anda mengis yang mah agar nafa abra terkesan nafa berawal jadi agara. أتاي يا مرمس راوت نيسارو وني فاوتن مامن كاتب ليشن. ولا زين نسي ولا زين نسارفاوي نكياتو سناتو. بس بتلاقي بمجد مريولاي كني أم دار من تقولو بس يا جارا هذا راح من تلو دلنا. يه يا مكان سلاسي انتاوي بيت كريستيان. كرسنا تو يه كريا. يا من لا يه. عندنا يا عالمنا. سلازي يه كرس. عندنا ولا بوثو دي ملسنا. المو تسرتوا إلى دور بيت الكريستيان بعد اسمه راسو تشلو بيسرى يقول لك شنو حالة الناس نادر شان. بعد دكت يا أركيولوجي بالمو ياو أتوهيلو يمكن سلاسي بيت الكريستيان بكر سنة انديت اندت مزجبة بوتاو بمنعنا تنيتا اندت أن انديت أنا جرون برا. سنة مزجبة لذي بكر إزاري أسرامتا إزاري أسرامتا كلامي. دماری آرکیولوژی بالا میان نبرد، اتو اسامراو دمو یا بودن ماری نبرد. یزدان وقت بعضی سرعت مدت بنیدن سنایو بدم. میسازن اونی تاوسط نبرد. تاریکون سنای برکاتا بتهای باسرا سیستم یا فلزمن نکس آلواریز یا مزگ بودن صوف عجلات آنایه. اندزوم عرب فاکی یا غرای محمد صافي يصافوا واچون ايتن نبر يرنونا يا بورق يا غيتنا بتام ليجو ينبر انسا قلطو مسراتو بيچا نبر نبرونا مسراتون لماغنيت داردارون قفرن نبر اركيولوجيكال قفوارو اكايدن مسراتون اغنتن بتام تدنكن عند صوف لنبابا كتن نبر بوقت يا نو يچارو يان غزي كذا بوالا نو بقرسنت اسمزغوي نو بيي غزي ييدن yang kebuka bisra nak kena bunda ber, kebuzu amat buala nongri, izahari amat nak kasih sambil, enun betul Kristian akabi, adis betul Kristian, gana bala ni mil asa bisosimatu, turun matu, ya degafna cium kreat mendengno, sama kruno lelucu, kersulai masrat, wanau bahun saat betul peustalwal, telu ku ada gaya kersaraga betul Kristian, tentawilai masrat, mat fatman, awun nasugan minun narg. يزيلاي أكاوي مسرات برد سبوي في اللقال من النار بلوسيا ماكرون بات أمترو أصار من المطاج إن يابو تامرتان ستاشوال إنزو أكاوي ركت ككرسو إزوتا ركت مرتان بوتان ستاشوال يعني باركيولوجيات انتن وستو مريت وستو من المعينات كرسالة منو كتراغا قطوالا بوتاون نفقد الله جوالا إنت ساروت إنسادة مو يتنتون ريكونستراكشن سكزاري فقدنا عناكم بايا كاستراتنا تبقى علي بزو أندقف من تنيا ريكونستراكشن سرا آون قد يا ينا بزو مامت سايكو بقرأي ميود جمع بتكستر
ስለዛ ሚሞሪያል ላይ የነበረው ሰዎች በጣም ጥቂት ሰዎች ናቸው ስለዛ ቤተ ክርስቲያን የነበረው ዳታ ያለ የነበረው መረጃ በጣም ጥቂት ነው ስለዚህ ያንን አስመስሎ መስራት ከቻልን በጣም ድጋፍ ልንሰጣችሁ እንችላለን ስለዚህ እኛ የገባንበት ምክንያት ለቅርሱ ስንል የጥንቱን ፍርስራሽ ህንጻ ለመጠበቅ ስንል አንደኛ ያንን አስከበረን የጥንቱን ይዞታ አስከበረን የእንብርትና ባፈር ዞን ለይተንለት በካርታ እንዲካለል አርገናል ከዛ ውጪ ፈንጠር ብሎ ምንም አይነት ቅርስ የሌለበት ቦታ ላይ ቤተክርስቲያኑን በጥንቱ አምሳያ እንዲሰሩ ፈቅደናል ስለዚህ ሁለት ነገር ነው ያዳነው ማለት ነው የጥንቱን እንመልሰዋለን ሪኮንስትራክሽን አድርገን ጥንታዊውን እንጠብቀዋለን ባለበት ሁኔታ እንዲጠበቅ እናደርጋለን ይሄን ሁለት ዓላማ ይዘን ድጋፉን ሰጥተናል ማለት ነው ስለዚህ ዛሬ ያ ነገር በቅቶ ቅርሱ ተጠብቋል አሁን የምናየው በኋላ ላይ የምናያቸው ነገሮች እንዴት አድርገው ይሰራ ሁነቱም ሪኮንስትራክሽኑ ተከክል ነው አሁን እዚህ የጠራናችሁ ሰዎች በጽሁፍ ላይ የተመሰረተ ነገር በተለይ ከጣራው ላይ ያለው አካባቢ ምንም የሚታወቅ ነገር የለም ከጽሁፎች ዲስክሪፕሽን ተነስተው ነውና እዛ ላይ የራሳችሁን ሐሳብ እንድትሰጡ ኮሜንት ቢሰጥ ጥንቱም ይመስለው ይሄን ይመስል ነበር በወቅቱ የተሰራው ምክንያቱም ብቻኛ ነው በሜዲቫል ፔሪድ ያለው በዘመኑ 14ኛው 16ኛው ክፍለ ዘመን ባለው ውስጥ በርካታ ቅርሶች ወድመዋል ብዙም ለንትን የሚሆነን የለም የኢትዮጵያ የቅርስ የስነ ህንጻ ቅርስ መቀጠሉን የሚያሳዩን ነገሮች እዛ ጋር ብዙዎች የተቋራረጡና የተንጠባጠቡ ናቸው ተወሰነ ቦታ ላይ ነው ያሉት ፍርስራሾች አብዛኛው በግራኝ ጦርነትና በሌሎች ጦርነቶች ወድመዋቸውና ለዛ ማሳያ ተምሳሌት ይሆናል የሚል ሳቤ ዘነው ያለነው እስቲ ምን ይመስላል የራሱ መካነ ቅርስ መካነ ስላሴ ቤተክርስቲያን ምን ነበረው ይዘቱ የድልበት ሁኔታ ምን ይመስላል የሚለው አቶ አሳመረው በጣም ለፍቷል በዚህ ጉዳይ ላይ ከዛሬ 10 አመት ጀምሮ አሁንም በዚህ ጉዳይ ላይ ተሳትፈው ሄደው እያንዳንዱ መሬት ቆፍረው ቼክ ያረጉት ምንም ቅርስ መሬት እንደሌለ አባቶ አሳመረው የሚመራ ቡድን ነውና አቶ አሳመረው የቤተክርስቲያኑ የነበረበትን ጥናትና ምርምር ምን እንደሚመስል ቢገልጹልን ወደ መረክ ያብዛለው በቅርስ ጥናትና ጥበቃ ባለስልጣን ቦታው ድረስ ሄደው ጥናት ያደረጉት የአርኪኦሎጂ ባለሙያ አቶ አሳመረውም ጥናታቸውን በዚህ መልኩ አቅርበዋል። በመገኘት ሰፊ ጥናት አድርገንበታል። ይህ ጥናት ብዙ ጊዜ ወስዶብናል። ምክንያቱም ከ1998 ዓመተ ምህረት ጀምሮ ነው ይህን ጥናት ስናጠና የነበረው። ቅድም አቶ ኃይሉ በመጠኑ ገልጸውታል። ስለዚህ አሁን ማድረግ ያለብን ምንድነው? ይህንን የመካነ ስላሴ ቤተክርስቲያን ጥንታዊ መካነ ስላሴ ቤተክርስቲያን ከጉዳት ለመጠበቅና ለመከባከብ የተካሄደ የዳሰሳ ጥናት ሪፖርት ነው የሚለው። ይህንን ሪፖርት መግቢያ የመካነ ስላሴ ቤተክርስቲያን ቅርስ መግለጫ ከቅርስ ትውልድ ከትውልድ ወደ ትውልድ በውርስ የሚተላለፍ የህዝቦች የብዙ ዘመናት የስራና የፈጠራ ውጤት ክምችት ነው ይላል። የሰው ልጅ በኖረባቸው ጊዜያት ሁሉ ራሱ ሰርቶ ሲገለገልባቸው የነበሩ የስራ ውጤቶች በሙሉ የታሪክና የባህል ቋሚ መረጃዎች ናቸው ነው የሚለው። ቅርሶች የሰራቸውን ህዝቦች የእድገት ደረጃና ስልጣኔ የተሰራበትን ዘመን ታሪኩንና ባህሉን የሚያንጸባርቁ እጹብ ድንቅ የሆኑና በተካ የማይገኝላቸው የሀገርና የህዝብ ሀብቶች ናቸው ይላል። እነዚህን ባህላዊና ታሪካዊ ቅርሶች ጥቅም ባለማወቅ በግዴለሽነት በቸልተኝነት እንዲሁም ከገቢን ጥበቃና ክብካቤ ባለማግኘታቸው ምክንያት በቀላሉ ሊቃጠሉ፣ ሊበላሹ፣ ሊጎዱ፣ ሊሰረቁ ይችላሉ። በተለያዩ ጊዜያትና በተለያዩ ስፍራዎች በጦርነት ሳቢያ ብዙ ቅርሶቻችን ተቃጥለዋል፣ ወድመዋል፣ ተቀብረው እንዲቀሩ ሆኗል። በሰው አመጣሽ ጥፋት ሌላ በተፈጥሮ አማካኝነት በቅርሶቻችን ላይ የደረሰውና እየደረሰ ያለው አደጋ ምን ያህል እንደሆነ መገመት አያዳግትም። በቅርሶቻችን ከመጎዳታቸው በፊት በምን ሁኔታ ላይ እንዳሉ ማወቅና ጉዳት ሊያደርሱባቸው የሚችሉ ምክንያቶችን መፈተሽ ያስፈልጋል። በሀገራችን ውስጥ ከሚገኙ ታሪካዊና ባህላዊ ቅርሶቻችን መካከል በአማራ ክልል በደቡብ ወሎ ዞን ወረይሉ ወረዳ የሚገኙ ጥንታዊ መካነ ቅርስ ቤተክርስቲያን የመካነ ስላሴ ቤተክርስቲያን አንዱ ነው። ይህ ጥንታዊ ቤተክርስቲያን በአጼ ናዖድና በልጃቸው በአጼ ልብነ ድንግል ተሰርቶ በ1513 ዓመተ ምህረት ከተመረቀ በኋላ ህዳር 7 ቀን 1524 ዓመተ ምህረት ተመርቆ በ11 ዓመት በኢማም አህመድ ኢብን ኢብራሂም በሚመራ የሙስሊም ጦር ከተበዘበዘ በኋላ በእሳት ጋይቷል።
كاتكاتالونا ودود كاترفو يسانا هنساو يدينغا كريتا كال مالتن بيتا كريستيانو درجاوج يمسارات جن الناس أسراس الدست منبرو تشالو تيمكدسو ولل بتفترونا بسو عمتاش قداد مكينات يجيتا قدا يجنيان بيتا كريستيانو كاتكاتالو كبزو عمتات بحالا منبرو تشو باللبت يمكدسو ولل لاي باسي يوانيس عراتيا زمن المنجست عندما تسرى يمين نقرلت عند تنش بيتا كريستيان تسرطو اسكاون درس اغل قلوت يجسدتا يجنيان بيتا كريستيان اغل قلوت يجسدتا ومهو مكينات كاكاتولي نعرفو يتنتا يمكان كريسوس اللاسي بيتا كريستيان اكال لاي كفتن يهونا قدات يدرس ابت يجنيان بزي مسارت ينكرس كقدات لما داننا لما تبق إرا دازل يه داسة ساتنا تزغايتو تزغايتوال የጥናቱ ሁለት ዓላማዎች አሉት። አንዱ ዓላማ ጥንታዊ የመካነ ስላሴ ቤተክርስቲያን አገልግሎት እንዳይሰጥና ሌላ ቦታ አዲስ ቤተክርስቲያን እንዲሰራ ለማድረግ ነው። አገልግሎት እንዲያቆም ነው። አገልግሎት ደግሞ የሚያቆመው አዲስ ሌላ አዲስ ቤተክርስቲያን ከቦታው ሳይርቅ በአካባቢው ሌላ ቤተክርስቲያን ተመሳሳይ የሆነ ቅድም አሲ ሳምሶን ገልጸው ተመሳሳይ የሆነ አዲስ ቤተክርስቲያን በ150 ካሬ አሚን ሜትር ርቀት አዲስ ቤተክርስቲያን ቦታው ለመፈተሽ ታሽሏል። እንግዲህ መጨረሻ ላይ ውጤቱ እንደሆነ እናያለን። አንዱ የሆነ ሁለተኛው እዛ አዲስ ቤተክርስቲያን የሚሰራበት ቦታ ላይ ያን ቦታ ማደስ መፈተሽ ይኖርብናል። አካባቢ ምክንያቱም ቅርስ ሊኖርበት ስለሚችል የግድ መፈተሽ አለበት ቦታ በአርኪኦሎጂ ሙያ ተፈትሿል። ስለዚህ አሁን መጨረሻ ላይ እንደሆነ እነዚህ ሁለት ዓላማዎች ናቸው። ለዚህ ዳሰሳ ጥናት ዋና ዓላማ አንድ ጥንታዊ ቤተክርስቲያን አገልግሎት እንዲያቆምና አዲስ ቤተክርስቲያን ተሰርቶ እዛ አገልግሎቱን እንዲቀጥል ነው። ሁለተኛው አዲስ ቤተክርስቲያን የሚሰራበት ቦታ ከቅርስ ነጻ መሆን ያለ መሆኑ እንዲፈተሽ ነው። እነዚህ ሁለት ዓላማዎች ናቸው። የጥናቱ መሰረታ ምንጮች አሉ። እነዚህ ጥናት ለማጥናት መሰረታ ምንጮች አሉ። እነዚህ መልከታ ማድረግና ስነንጻውን ቅሪትና ፍርስራሽ የፎቶግራፍ ዶክመንቴሽን መውሰድ በአካባቢ የሚኖሩ እድሜ ባለጸጎችን ቃለ መጠይቅ በማድረግ ከ16ኛ እስከ 20ኛው ክፍለ ዘመን ከሀገር ውስጥና ከውጭ ሀገር የታሪክ ጸሐፍት ስለመካነ ስላሴ በጽሑፍ ያሰፈራቸውን የታሪክ አተታዎች በመጠቀም ነው። አራተኛው የአርኪኦሎጂ አሰሳና የተለያዩ የሙከራ ቁፋሮችን በማድረግ አምስተኛ በተዘጋጀ አካባቢ ሳይት ኩላን በመታገዝ ነው። የዳሰሳ ጥናቱ በአምስት ዋና ዋና ጉዳዮች ላይ ያተኮረ ነው። አንደኛው የመካነ ስላሴ ቤተክርስቲያንና የአካባቢው ታሪክ የሚያትት ነው። ሁለተኛው የመካነ ስላሴ ህንጻ ቅሪት አሁን የሚገኝበት ሁኔታ በፎቶግራፍ እና በካታሎግ መረጃ በማድረግ ባጭር ማስቀመጥ ይሆናል። ሶስተኛ የመካነ ስላሴን ቤተክርስቲያን መጎዳትና ጥበቃና ክብካቤ የሚያገኝበትን መንገድ ያብራራል። አራተኛው የመካነ ስላሴን ቤተክርስቲያን ጨምሮ በዙሪያው ያለውን ስፍራ አጠቃላይ ሳይት ፕላን ይገልጻል። አምስት አዲስ የመካነ ስላሴ ቤተክርስቲያን የሚሰራበትን ቦታ በአርኪኦሎጂ ሙያ መፈተሽና በቦታው ላይ ቅርስ መኖሩ ወይም ያለ መኖሩ በማረጋገጥ ያትታል። እንግዲህ እዚህ ላይ ነው ጊዜ ስለሌለ ምናልባት የሚቀጥለው ሶስተኛው ክፍል ብገልጸው ጥሩ ነው። ምክንያቱም ሰዓት ይሏል ይመስለኝ። ይሄ ሶስተኛው ክፍል የመካነ ስላሴ ቤተክርስቲያን መጎዳትና ጥበቃና ክብካቤ የሚያገኝበት መንገድ የሚገልጽ ነው። ይሄንን ሶስት ቦታ ከፍለናል። አንደኛው የመካነ ስላሴ ቤተክርስቲያን አሁን የሚገኝበት ሁኔታ ነው። በምን ሁኔታ ላይ ነው የሚገኘው? በቂ ጥበቃና ክብካቤ ባለማግኘቱ የተነሳ እየተጎዳ ነው። ህፃናት እና ከብቶች ወላቸው በቤተክርስቲያን ግቢ በማድረጋቸው ቅርሱን እየጎዱት ይገኛሉ። አዋቂዎችም ቢሆኑ እርሶ ቤተክርስቲያኑ አገልግሎት በሚሰጥባቸው ቀናት ሁሉ በወለሉ ላይ በመውጣትና በመውረድ እንዲሁም በላዩ ላይ በመቀመጣቸው የተነሳ
በደረጃዎቹ በወለሉ እና በመሰረት ግንቡ ላይ ከፍተኛ የሆነ ጉዳት እያደረሱበት ይገኛሉ። በመሰረት ግንቡ ላይ ተቀርጾ የተነበሩት የዘመኑን ስነ ህንፃ ምህንድስናና ጥበብ የሚያንጸባርቁ የተለያዩ የሐረግ የአበባ ጌጣጌጦች እና ሌሎች ምስሎች አብዛኞቹ ወድመዋል ተቀብረዋል። እርሱ መጠለያ የሌለ በመሆኑ ዝናብና ፀሐይ የተፈራረቁ በጣም ስለጎዱት የመሰረት ግንቡና የወለሉ ድንጋዮች እየተፈረፈሩ እየተላጡና እየተሰነጠቁ ይገኛሉ። እንግዲህ አሁን ምን ይመስላል ለሚለው የቤተ ክርስቲያኑ አራቱን አቅጣጫዎች ማለትም ደቡብ፣ ሰሜን፣ ምስራቅ እና ምዕራብን ስናይ በምስራቅ በኩል ያለው የቤተ ክርስቲያኑ አካል በጣም የተጎዳው እንደውም ሳይቀበር አይቀርም የተወሰነ ፓርቱ። በጥሩ ሁኔታ ላይ የሚገኘው የደቡቡ ክፍል ነው። የደቡቡ ክፍል የጣጌጦቹ ከሞላ ጎደል አሉ። ሙሉ በሙሉ ሙሉ ናቸው ባይባልም በብዛት ያላቸው መረጃ ሊሰጡ በቂ መረጃ ሊሰጡ የሚችሉ ቅርሶች በደቡቡ የቤተ ክርስቲያኑ አካል ላይ ቀርተዋል። በሰሜን በኩል ያለው የተሻለ ነው። ከደቡቡ ያነሰ ቢሆንም በተሻለ ሁኔታ አለ። ምክንያቱም በደቡብም በሰሜንም ደረጃዎቹ አሉ። የደረጃዎቹ መገቢ መኖር ብቻ ሳይሆን ጥሩነት ብቻ ሳይሆን ወለሉ ራሱ 16 መንበሮች ያሉበት 20 በ20 ሜትር ማለት 400 ካሬ ሜትር ስፋት ያለው ወለል የጥንታ ቤተ ክርስቲያን ወለሉ በላዩ ላይ የሚገኙት 16 መንበሮች በጥሩ ሁኔታ ላይ ነው ያሉት። የመጀመሪያው ከእንደውም ከደቡብና ከሰሜን በበለጠ ወለሉ ላይ የተሻለ ነው። ከዛ በደቡብ ያለው ቀጥሎ በሰሜን በመስራቅ ያለው ሙሉ በሙሉ ተጎድቷል። በምዕራብ በኩል ያለው ደረጃ በሙሉ ተነስተዋል። ጣፍጣፋ ወይም የተጠረቡ ድንጋዮች በሙሉ ተነስተዋል። በአብዛኛው ከሌላው በተሻለ ሁኔታ አለ ምንለው የደቡብ ነው። ምክንያቱም ብዙ ጌጣጌጦች ያሉበት ነው። መረጃ ሊሰጠን ይችላል። አሁን እነዚህ በአራቱ ማዕዘናት የሚገኙ ማለት በአራቱ አቅጣጫዎች የሚገኘው የቤተ ክርስቲያኑ ክፍል ተጎድቷል። ከደቡቡ በስተቀር ደቡቡ የተሻለ በተሻለ ሁኔታ ነው ያለው። እርግጥ ይህንን ለማናገር ምንድነው የቤተ ክርስቲያኑ መጀመሪያ መሰራት ቤተ ክርስቲያኗ ጥንታዊ ቤተ ክርስቲያን በአጼ ናዖድና በአጼ ንብለ ድንግል ጊዜ ተሰሩ ቢሆንም ከተሰራ በ11ኛው ዓመት ማለት በ1513 ተመርቆ በ1524 ዓመተ ምህረት ጋይቷል በአመድ ግራኝ። እንግዲህ ይህ ቤተ ክርስቲያን መጀመሪያ ሲሰራ በመሰራቱ ራሱ ቤተ ክርስቲያን ነባሩ ቤተ ክርስቲያን ተጎድቷል። ለምን ተቆፍሯል? ስለተቆፈረ አፌክት አርጎት ነክቶታል፣ ጎድቶታል። ከዛ ይጀምራል። የዚህ ቤተ ክርስቲያን መሰራት ጉዳትም አለው ጥቅምም አለው። ጉዳቱ በዛ ላይ መሰራቱ ተቆፍሮ መሰራቱ አንድ፣ ሁለተኛ አገልግሎት እየሰጠ ስለሆነ ይህ አገልግሎት በሚሰጥበት ጊዜ በበዓላት ቀናት ጥምቀት እንበለው ቅዳሜ እሁድ በተለይ በሰባቱ ቀናት ማለትም በወር በገባ በሰባተኛው ስላሴዎች ሰዎች በቤተ ክርስቲያኑ ወለል ላይ ማለትም በጥንታዊ ነው በዛ ላይ ስለሚሰፍር ብዙ ሰው ስለምትል ስለሚል ስለሚጠቀም ወይም አገልግሎት በሚሰጥበት ጊዜ ስለሚኖሩ ቤተ ክርስቲያኑን እየጎዱት ነው። ያ ብቻ አይደለም፣ ልጆች ሁላቸውን እዛ ነው የሚያረጉት። ከብቶች ይገባሉ፣ ሳር ፍለጋ ላው ላይ ይወጣሉ። ሳር የሚፈልጉ ይታከቁበታል። ግንቡ እየፈረሰ ነው። ያ ብቻ አይደለም፣ ሰው ራሱ ከተፈጥሮ አደጋ ይልቅ ሰው ሰራሽ አደጋ ቤተ ክርስቲያኑ ጎድቶታል። ምክንያቱም ለግል ጥቅም ሲሉ የቤተ ክርስቲያኑ ጥርብ ድንጋዮች የጠኛ ሆኑ ድንጋዮች ተነስተው ለቤት መስሪያ፣ ለአጥር መስሪያ፣ ለከብቶች መታከኪያ እንዲሁም እንደ ገበቴ አይነት ሰርተው ቦርቡረው ለከብቶች ውሃ መጠጫ አድርጓቸው። እንግዲህ ያለበት ይሄ ሁኔታ ነው። የመጀመሪያ በምን ሁኔታ ላይ ይገኛል ቅርሱ ለሚለው በጣም እጅግ በጣም ተጎድቷል። የሚቀጥለው ለቅርሱ መጎዳት ምክንያቶች እና የጉዳት መጠን የሚል አለ። ለቤተ ክርስቲያኑ መጎዳት ምክንያቶች በተፈጥሮና በሰው አመጣሽ ጉዳቶች ናቸው። እነሱም በወቅቶች መፈራረቅ፣
ارجينا ህብረተሰቡ ስለ ቅርስ ያለው ግንዛቤ አነስተኛ መሆን ህፃናትና ከብቶች ሁላቸውን በቤተ ክርስቲያኑ ግቢ ውስጥ በማድረጋቸው ቅርሱ በየጊዜው ጽዳት ስለማያገኝ ባለማግኘቱ ቤተ ክርስቲያኑ አገልግሎት በመስጠቱ ማለት ሰዎች ባቀደም እንደገለጽኩት የሰዎች በቤተ ክርስቲያኑ ላይ በወለሉ ላይ መውጣትና መውረድ በየጊዜው ጉዳት ያደረሰበት ለማለት ነው ለምን አገለገለም ለማለት አይደለም ሌላው የቤተ ክርስቲያኑ ጥርብ ድንጋዮች በአንዳንድ ያካባቢ ነዋሪዎች ተወስደው ለግል ጥቅም መዋላቸው ከዘመን ብዛት የተነሳ ቤተ ክርስቲያኑ በአፈር መዋጡ እነዚህ ምክንያቶቹ ናቸው እንግዲህ ቅርሱን ከጉዳት ለማዳን መወሰድ ያለባቸው የመፍትሄ እርምጃዎች አሉ እነዚህ የመፍትሄ እርምጃዎች ምንድነው መሆን ያለባቸው በጥናት እንዳገኘው ከሰዎች ጋር ተወያይተናል ሰዎች በሰጡን ጥቆማ በሰጡን መረጃ መሰረት እኛ በቦታው ላይ ተገኝተን ባደረግነው ጥናት መሰረት የሚከተሉት መፍትሄዎች ይሆናሉ ብለን ይዘናቸዋል አንደኛ ለመፍረስ የተቃረቡ የመሰረት ግንቦችን በደረቅ መደገፍ ለምሳሌ በደቡብ ምዕራብ ጫፍ ላይ ቤተክርስቲያኑ ተፈርሶ ነበር ያንን በደረቅ ገንብተናል አሁንም እየፈረሰ ስለሆነ ይህ ስራ መሰራት አለበት ተጠናክሮ የሚል ነው ሁለተኛው ለህብረተሰቡ ስለ ቅርስ ግንዛቤ መስጠት ግንዛቤ ሰጥተናል በተደጋጋሚ ሆኖም አሁንም ግንዛቤ ማግኘት ይኖርበታል ለምን ብዙም ስለ ቅርስ ግንዛቤ የወሰዱ ሰዎች እጅግ በጣም ጥቂት ናቸው ስለዚህ ህብረተሰቡን ማንተን ግንዛቤ መስጠት ነው ማስተማር ይኖርብናል ወጣው ላይ ተገኝቶ ሌላው ከቤተክርስቲያኑ ላይ ተለቅሞ የተወሰዱ ጥርብ ድንጋዮች እንዲመለሱ ማድረግ መመለስ አለባቸው እነዛ ድንጋዮች ትምህርት ቤት ወስዷቸዋል ሰንበቴ ቤት መቀመጫ ሆኗል ለቀብር መክደኛ ሆኗል መቃብር እነዚህ እንትኖች መረጃ ሊሰጡ የሚችሉ ቅርሶች ጥርብ ድንጋዮች መመለስ ይኖርባቸዋል ወደፊት ከዛም በቅርሱ ላይ የሚበቅሉትን ሳርና ሌሎች እጽዋቶችን በጸረ አረም ማጥፋት ሳር በየጊዜው ይበቅላል ላው ላይ እንደዚህ ሳሮች በየጊዜው ይዜ ሳይወስድ ሌላ ከለሩን ሳይቀይሩ በየጊዜው እየጸዳ ቢሄድ ለቅርሱ ደህንነት ትልቅ አስተዋጽኦ ይኖረዋል የቤተ ክርስቲያኑ አጥር አጠናክሮ መስራትና በዘበኛም እንዲጠበቅ ማድረግ ሌላው አንዴ መፍትሄ እርምጃ ነው የቅርስ ጥበቃን እንክብካቤን ኮሚቴ ሊቋቋምለት ይገባል ኮሚቴ ካልተቋቋመ ምናልባት ሊሰጥ የሚችለው አገልግሎት ትልቅ ስለሚሆን የኮሚቴ መቋቋም በአካባቢው ምናልባት ከዞኑ ሳይሆን ከወረዳው ውስጥ ከተለያዩ መስሪያ ቤቶች የተውጣጡ አካባቢ ገበሬም ጨምሮ ኮሚቴ ቢቋቋም ለቅርሱ ደህንነት ትልቅ እገዛ ያደርጋል የሚል ግምት አለ ለቅርሱ ያላሰለሰ ክትትልና ቁጥጥር ማድረግ ያስፈልጋል ክትትልና ቁጥጥር ማድረግ የሚገባው የወረዳ ባህልና ቱሪዝም ብቻ ሳይሆን ሌሎችም ህብረተሰቡ ራሱ በአካባቢ የሚገኘው ሰው መቆጣጠር አለበት ክትትል ማድረግ አለበት ክትትል ካላደረገ እርሱ ማንም እየገባ እንደፈለገ ድንጋዩን ያነሳል ላይ ይወጣል ይወርዳል በዚህን ጊዜ ቅርሱ ይበላሻል ይፈርሳል እነዛን ምንፈልጋቸውን መረጃዎች ልናጣ እንችላለን እዛም በመሬት የተዋቁትን የጥንቱን ቤተ ክርስቲያን ቅድስትና መቅደስ ክፍል ጥንቃቄ በተሞላበት የአርኪኦሎጂ ቁፋሮ ማውጣት ያስፈልጋል ምክንያቱም ብዙ ቅርሶች ተቀብረዋል እዛው መሬት ውስጥ ስለዚህ እነዚህን ቅርሶች ማውጣት ያስፈልጋል ወደፊት ምክንያቱም ባህልና ቱሪዝም ቅርስ ጥናትና ጥበቃ ባለስልጣን ከዞኑ ጋር ማለትም ከክልሉ ከአማራ ክልላዊ መንግስት ጋር በመሆን የባህል ቱሪዝም መስሪያ ቤቶች ለዚህ ስራ ትልቅ አስተዋጽኦ ማድረግ ይኖርባቸዋል ሌላው ከቤተ ክርስቲያኑ ግቢና በመካነ ቅርሱ እምብርት ዞን ላይ ምንም አይነት ቁፋሮ እንዳካሄድ ማድረግ አሁን ስናጠናው አካባቢውና ቤተ ክርስቲያኑን ሁለት ቦታ ከፍለነዋል አንደኛው የእምብርት ዞን ኮር ዞን የምንለው ነው ይህ ዞን ብዙ ቅርሶች ያሉበት እምብርት ዋና ቅርሶች ያሉበት ቦታ ነው ይህ ቦታ መቆፈር የለበትም ቀብር ራሱ በአካባቢው ላይ ያካሄዱ ነው ያውላ ተከልክሏል ነግረናቸው እንዳይቆፍሩ
منم اینا قبر اندای کای دبات ادرگنا سلازی بزی امبرت زون بتام خوت یونه ایریا نو ارسوچ ببزات میگنیبت بوتا سلهونه قفارو لیکاید ایگبا یمیل لیلاو اند مفتی توسده مفتی رمجا نو یئلتون مرها گبراچنن ازی لای سناتناقق سلامکان سلاسی التنگرو ብዙ ምስጢራትን በቀጣዩ ሳምንት ዘንድ እንደምንቀርብ ቀጠሮ በመስጠት ነው።